የሽታ መከላከል ጤና ማገልገል ዋና ስራ እንደተሰራው ነው። ምክትል ኃላፊ ኮሮና በየሩባሉ ያ ማለት በአንዱ ጤና ጣቢያ ተሰላ ጤና ኬላዎች አሉ። እነዛ ተወካቸዋል የራሱ መመሪያና ደንብ አለው። ያ መመሪያና ደንብ ተከትሎ ለሀገር ሽማግሌ ወጣቶች ሁሉም አደረጃጀቶችን ያማከል ግሩና የትምህርት እዛ ቦታ ላይ አገልግሎት ይሰጣል። ከባለሙያ ከግባት ስኩልታይ ችግሮች ይነሳሉ። ከነዚህ የተነሱ አጠቃላይ ከመድኃኒት አቅርቦት የተነሱ ጤና ጣቢያዎች ነበሩ። ከመብራት ከውሃ ጋር የተነሱ ጤና ጣቢያዎች፣ እንደዚሁም ከአገልግሎት ስጣት የተነሱ ጤና ጣቢያዎች ነበሩ። እነዚህ ከተነሱ በኋላ ከጤና ጣቢያዎች የጋራ በማድረግ እንደዚህም ደግሞ ወደ ወረዳ መጥተው ወይም ወደ አስተዳደር መጥተው መፈታት ያለባቸው ችግሮች እየተፈቱ እንደዚህም ደግሞ በሂደት ያሉ ምላሽ የተሰጣቸው ያሉ ችግሮች አሉ። ለምሳሌ የመድኃኒት አቅርቦት እጥረት ነበረ። ሰዎች ወደ ውጭ እንላካለን የሚል ነገር ነበር ከውይይቱ አንዱ የተነሳው። ያንን ችግር ለመቅረፍ እንትኖች ጤና ጣቢያዎች የራሳቸው በራሳቸው በጀት ነው የሚመሩት። በቂ የሆነ የመድኃኒት አቅርቦት እንዲያቀርቡ የተደረገበት ነው። ችግሩ በዛ ልክ እንዲፈታ የተደረገበት ሁኔታ አለ። ያው አቅዶ ያለ መስራት ችግር ነበረ ጤና ጣቢያዎች ላይ። በሩብ አመት አራት ይገዛል፣ በሩብ አመት አንድ ይገዛሉ፣ በአመት አራት ይገዛሉ በራሳቸው ስታንዳርድ። ስለዚህ በቂ የሆነ መድኃኒት እንዲያቀርቡ የተደረገበት ሁኔታ አለ። ለመፈትና ተቃዋት አሁን የጀመረው ነገር አለ። በይበልጥ ደግሞ ትኩረት ያደረግን ጉዳዮች አሉ። በተለይ ከወሊድ አገልግሎት ተሰጣጥረ ሲሪየስሊ መታየት ያለበት ጉዳይ ነው። አንድ የጥር በሽታ ያለባቸው ሰዎች እንትን መድኃኒት ፍሪ ባይሆነ አገልግሎቱን ያገኛሉ። መድኃኒቱ ማለት ነው። እንደዚሁም ደግሞ አንጥሯ ጤና ጣቢያ ወረዳ ማዕከል ያለው ሲሆን ጤና ጣቢያ ያለ የኛ ሰራተኞች ምላል በከራችን ሲገለል ያለ ለሰንጥን ቦታ ምቹ የተደረገበት ሁኔታ ለአሁን ጊዜ ደረጃ አሁን ለማውጣት ክፍት ቦይ ነበር ነበር ሰፌቱን ምቹ ለማድረግ ለሷ ያስተካከለበት ሁኔታ ላይ ለጤና ጣቢያ ግን እንደዚህ ከዊልቸር አቅርቦት ከመነጠር አቅርቦት ጋር እሱትን የለንም፣ አገልግሎት የለንም። ግን እነዚህ ከግራር ቤት ጋር ከመነጠር አገልግሎት ምናምን ፕሮግራም ያስይዝም እና ሰዎችን ሴንሰታይዝ አድርገን መቀጠሮ አገልግሎት የሚያገኙበት ከአንገት በላይ እስከምና ከአይን ጋር ከመነጽር አገልግሎት ጋር ተያይዙ ቀዶ ጥገና አይነት ነገሮችን እዚህ የሚችሉትን እዚህ ያደርጋሉ። ወደ ወታደራ ይዘው የሚሄዱበት የቀጠሮ አስይዘው የሚስቁበት ሁኔታ ነው ያለው። ከግራር ቤት ጋር ነው እንጂ እዚህ በራሳችን ሰለማ መሳሰል ራሴ ለመሳሰት ነገር መመስል ደስት ነገር የለም። ሁሉም ደስታ ብዬ አላስበው። ምክንያቱም በፕሮፌሽናል ሲሆን የጤና አገልግሎት ሁሉም አገልግሎት ፈላጊ ነው የሚሰጠው የሚመጣው አካል በተለያየ ጊዜ የተለያዩ ችግር ሊገጥም ይችላል። እኛ ደግሞ ይህንን እንትን ብንለው አገልጋዩ የሚሰጠውን መነሻ በማድረግ ድጋፍ እያደረግን ነው እንጂ የሚሰጠው ሪፖርት ስለሚሆን መሰጣቸው እናንተ ፕሮግራም ባለፈው ላንች ከተደረገ በኋላ አንዱ አገልግሎት ተፈጣሪ ቤቶች ሳስፖርት ዘዳቸው ክፍልታ አጠቃላይ ከሌላና ከሌላ ቤቶች ጋር ተፈጠል ተገልጋዮች ማግኘት ያለባቸው በአግባቡ ማግኘት ያለባቸው አገልግሎት ማግኘት ያለባቸው ከታች ድረስ ቻርቱ እንደተፈጥ የተዘጋጀ ተከትሎ ፋይሎ ነበር ተመሳለ አገልግሎት ፈላጊው ምን ማግኘት እንዳለበት ከሱ ምን ይጠበቃል አገልግሎት ተጫፋሪ ሲመት እንዴት መስጠት እንዳለበት ነው ወይም የተዘጋጋበት ሁኔታ ነበር። ምናልባት ከእናንተ ድርጅት ጋር ተያይዘው በሰፊው መስራት የሚጠበቃል ነበር። ምክንያቱም አሁን ቅድም እንዳልኩት የጤና ስራ ቤድ የሚከሰት ነገር አገልግሎት ፈላጊው እዛ ያክል ነው የሚመጣ በየቃል ያም ከኛ ጋር በመሆን ሰፊ ስራ መስራት ይችላል የሚል ነገር ነው ያሰብ ነው ቀጣይም ማለት ነው። ከፎረሙ በተጨማሪ ደግሞ በየመድረኩ በቀበሌ ጽፈትና በርቶች የሚመታደረ አገልግሎት ተሰጣት ላይ ይገራለ እንደሚያደርጋቸው በስልካ ምንድነት ወደበ የሚለው ነገር እየሰራ መጠት ነው ነው።